فداك أبي وأمي يا رسول الله. فداك أبي وأمي يا رسول الله. فداك روحي ودمي يا حبيب الله. فداك أبي وأمي يا رسول الله. فداك روحي ودمي يا حبيب الله. فداك أبي የምድር ፀሐይ ያለ ብርሃን ያረማ ስጦታ በዝነቱ የቸረን በዚህ በሃንደኛው ታውራ የሰው ልጆች እንደተቀበለች የራሷን ልጆች የሁለቱን ዋና ሃይማኖት ተከታዮች በቤቷ ይሁኔታ ደግሞ ኢትዮጵያውያንና ዘወትር ከፈተጋሪ ሲሻሳጆ አስተዋይ ኢትዮጵያውያኖችን ያሳብሮ በጎርፍ ሲያንሰ ነው ማልከሰ ተሰዋ ስላንቱ ፊዳቱን ነፍሴ ፊዳከ አቢይ ወሚ ያ ረሱላህ ፊዳከ ሩሂ ወደሚ ነሆ ከአዲስ አበባ ኪሎ ሜትሮችን አቋርጠን በአክሱም ከተማ ተገኝተናል። በአክሱም ከተማ ሙስሊሞች በብዛት ሰፍረው የሚገኙበት መንደር እዳጋሃሙስ ይባላል። በዚህ መንደር የሚኖሩ የአክሱም ሙስሊሞች ምንም እንኳን የከተማው አስተዳደርና ቤተክርስቲያኑ ያምልኮ ቦታ እንዳይገነቡ ቢከለክሏቸው ቤት ተከራይተው አዛን ሳያሰሙ የሰላት ወቅቱን በራሳቸው ያስተዋወሱ በመገናኘት ነው የሚሰግዱት። በእዳጋሃሙስ የምትገኘው ይህች ትንሽ ቤት የአካባቢው ሙስሊሞች እንዲሰግዱበት በጊዜያዊነት ወቅፍ የሰጡት የአቶ አብዱ ቤተሰብ ናቸው። ከ2004 ዓመተ ልደት ጀምሮ እስካሁን አገልግሎት እየሰጠች ትገኛለች። السلام عليكم ورحمة الله وبركاته ودي زاوية تيفي تملكاتو تشاتشن زاري قدي فريو بروغراماتشن بأكسو بدقاموس سنبر بأبدوغا مسجد نو يتغني نو زاري قدي يير أبدوغا مسجد مني مسلال ياللوم سكاسي من جنو በውስጡ ሲያሉት ነገሮች እንዴት ናቸው ቢሉት ነገሮች ለማስቃኘት እዚህ ተገኝተናል። እንግዲህ ዞር ዞር ብለን ምስሉን እናስቃኛቸዋለን። የመስጂዱ ሁኔታ ምን ይመስላል ቢሉን ወደ እናንተ እናደርሳለን። መስጂዱን ከሚያስተዳድሩ ኮሚቴዎችም ጋር ደግሞ ምንድነው ሁኔታ የሚያስፈልጋችሁ ነገር ምንድነው ቢሉት ነገሮች ጠይቀን ወደ እናንተ እናደርሳለን። ለመስጂዷ ይሄን ያህል ቦታ ሰጥተው ግን አቶ አብዱ የሚኖሩት እዚህች ደሳሳ የድንጋይ ካቤት ውስጥ ነው። ወነተም አላህ ሰዎች አሉት ሙእሚን የልቡን እንጂ የኪሱን አይሰጥም ማለት ይህ ነው። ይህች በቤተሰብ ጊዜያዊ ወቅፍ የተለገሰች መስጂድ ውስጥ ደግሞ ጀግና አባቶችና ወንድሞች በአንድነት ይለፋሉ። ለኢማሙ ወራሃዊ ደሞዝ 800 ብር እንዲሁም ለመስጂዱ የመብራት ክፍያ በመዝገብ ተመዝግቦ ለታለመለት ዓላማ የሚወጣ ከ5 ብር እስከ 60 ብር የሚደረግ መዋጮ በመስጂዱ ተጠቃሚዎች ይደረጋል። ውድ ተመልካቾቻችን እንግዲህ ቀደም ብዬ እንደተቀስኩላችሁ በአክሱም ከተማ በዳጋሃሙስ
ሰፈር ውስጥ በአቡዋ መስጂድ ነው የተገኘነው። እንግዲህ የአቡዋ መስጂድ ውስጣዊ ክፍሉ ይሄንን ይመስላል። በቪዲዮአችንም ዞር ዞር ብለን እናንተንም እናስቃኛችኋለን። እንደምትመለከቱት የመጀመሪያው አካባቢ መስጂዱ ሲከፈት ይዞ የነበረው ቦታ በዚህ በስተቀኝ በኩል የምትመለከቱትን ያህል ቦታ ነበረ። ከዛ በኋላ ጀማው እየሰፋ በመጣ ሰዓት ወደዚህ ተሸጋግሮ ይሄ እኔ የቆምኩበትን የምትመለከቱትን ቦታ ጨምሮ ነው የተገኘው እና አላህ ይጨምርላቸው ይሄን ሁሉ ታግለው እዚህ ድረስ ደርሰዋል ማለት ነው። እንደምትመለከቱት የመስጂዱ ግማሽ ገጽታ ቆርቆሮ በመሆኑ በሙቀት ሰዓት ሙቀት፣ በብርድ ሰዓት ደግሞ ብርድ በሰጋጁ ላይ ይፈራረቅበታል። በዝናብ ወቅት ደግሞ ጀማው በዛ ብሎ ወደ ውጪ ከወጣ በግቢዋ ትንሽ መሬት ላይ የሚጠራቀመው ውሃ አያሰግድም። ይቺን ትንሽ ክፍል የምትመለከቷት ደግሞ የውሃ ጉድጓድ የወጣባት ክፍል ነች። እዚህ ቦታ ላይ በጣም ትንሽ ሜትር ከተቆፈረ በኋላ ውሃ ተገኝቷል። ከዚህ የሚወጣው ውሃ ደግሞ ለመስጂዱ ጽዳት፣ ለምዕመናኑ ደግሞ ውዱ ማድረጊያ እና አስቲንጃ የሚጠቀሙበት ነው። ይህም ውሃ ደግሞ በዚህ እዚህ ለእናንተ አይታይም፣ በዚህ ቦክስ ውስጥ የሚገኘው ዲናሞ ውሃውን እያወጣ ወደ ታንከር ይወስደዋል። መስጂዱ የሚጠቀመው ታንከር 1000 ሊትር ታንከር ነው። ታንከሩ እንዲቆምበት ተብሎ ደግሞ የታሰበውን መቆሚያ ብሎክ የሰሩት ደግሞ የአክሱም ዩኒቨርሲቲ ተማሪዎች ከዚህ መስጂድ ኮሚቴ ጋር በመተባበር ነው። አላህ ኸይር ጀዛቸውን ይክፈላቸው፣ እንቅስቃሴያቸውንም አላህ ይባርክላቸው እንላለን። ያለው ታንከር 1000 ሊትር ነው። አንዳንድ የጀማዎች በሚበዙበት ሰዓት ይህ 1000 ሊትር እንደማይበቃ የመስጂዱ ኮሚቴዎች አጫውተውኛል። በዚህችው ግቢ ውስጥ ያለቻቸውን ትንሽዬ ክፍል በአክሱም የመጀመሪያ የሆነችውን ትንሽዬ ተህፊዝ መድረሳ ለመክፈት ተጠቅመውበታል። በዚህ ሥራ ላይ የአክሱም እስልምና ጉዳዮች ምክር ቤት እንዲሁም ኮሚቴዎቹ አስተዋጽኦአቸው ከፍተኛ ነው። በዚህ መልካም ተግባራቸውም የዞኑን እስልምና ጉዳዮች ጽህፈት ቤት ሳናመሰግን አናልፍም። አላህ መልካም ሥራቸውን ይቀበላቸው። ይህ ማህበረሰብ ልክ እንደ ሐቀኛ አያቶቹ ተስፋ መቁረጥ የማያውቅ ጀግና ነው። በተስፋ አስቆራጭ ክስተቶች ውስጥ እንኳን ልጆቹን በእስላማዊ አስተዳደግ ለማነጽ በድንጋይና በአግድም ወንበር ላይ ያስቀመጠ ጽናትን ጨምሮ ያስተምራል። ሰላም አለይኩም ወራህመቱላሂ ወበረካቱ። ኢብራሂም አብዱ ያንደቦዋ ኮሚቴ ስራስከት ስሜ አሊዩስ አብደላዲ ሲባል ያንደቦዋ ጸሐፊ ነኝ። መስጊዱ የተቆምበት ከ2004 ጀምሮ ሜትር የተሰራ እስካሁን ባልኪር ስለላይ ብዙ ስራ ተሰርቷል። አሁን ግን እኛ የምንመካለ አንዳንድ ጉድል ነገር ስላለ እሱ በአላሂል እንዲሙላለኝ እንደንጻፍ እንደ የውጭ ያለ አንዳንድ የውሃ መፈሻ ምስ የሚሞላላ በአላሂል እንጠይቃለን። የእኛ ውሃ ልሞላ ስለሆነ ዝናው ሲዘንብ የእኛ ወደ መውጫ የሚያስፈልገን ትንሽ አገዝ ያስፈልገናል። በዚህኛው አካባቢ ምዕራብ አካባቢ ያለውም ወርቁ ትንሽ ቦታ ስላለ የእኛውን ትንሽ ክፍል ለማድረግ ትንሽ አስፈላጊ ያደርጋል። ከዛ በኋላ እኛ የምንከፍለው የጀኔሬተሩ በወር 250 ነው የሚከፈለው። የእኛው ትንሽ አገዝ ያስፈልገናል። የመብራት ማለት የመብራቱ አዎ ጀኔሬተሩ የመብራቱ። ከዛ በኋላ እኛ የምናመጣበት ሶስት ነው የእኛው ማወናው መስጊድ አለ የሚዋጣው ወድማ አንዳንድ ብራለት የሚዋጣ። ከዛ በኋላ ለእኛ ለኢማሙ ነው 800 በወር ይከፈላሉ። ለኢማሙ ህዝብ ያዋጣው። በዚህ ጉዞአችን
ሁልጊዜ በመልካም ስራ ከጎናችን የማይጠፋው አቡበከር ሲዲቅ ዋትስአፕ ፋውንዴሽን በአካባቢው ለሚያቀሩ ሁለት ኡስታዞች ወርሃዊ ደሞዝ በመክፈል በአክሱም ለናደርጋቸው ካሰብናቸው በረካታ خیر ስራዎች አንድ ብሎ ቀዳሚ ሆኗል። ለብዙ ጊዜያት ሙስሊሙ ማህበረሰብ በያለበት ድምጹን በማሰማት በየደረሰበት ለመብታችን መከበር የበኩሉን አድርጓል። የአክሱም የክራይ ቤት መሰባሰቢያዎች ጥቃቅን መድረሳዎችና የኢልማ አባቶች ይጣራሉ። ከአላህ ጋር በዛውያ መሪነትና በአቡበከር ሲዲቅ ዋትስአፕ ፋውንዴሽን ፈርቀዳጅነት ጊዜው የተግባር ነው። ዛውያ ቲቪ ተግባራዊ ዳዋ